የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ የሚያስተላልፈውን ፕሮግራም አሁን ጀመረ። ክቡራትና ክቡራን አድማጮቻችን፣ ለመላው የክርስትና ሃይማኖት ተከታይ ኢትዮጵያውያን በሙሉ እንኳን ለ2009ኛው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ። ሞሪስ ወገኔ የአማራ ድርጅት ማስታወቂያና ሕዝብ ግንኙነት መምሪያ። ዛሬ 29 ቀን 2009 ዓመተ ምህረት ነው። የማስተናገዳችሁ እቴጌቱ ነኝ። ዝርዝር ዝግጅታችንን ላስተዋውቃችሁ። ተለመደው ዜና መጀመሪያ ይቀርባል። ቀጥሎም ከሞሪስ ወገኔ የአማራ ድርጅት የመልካም ገና መልእክት ይኖረናል። ይዘውን ጠብቆ ይቀርባል። ከዛም የዛሬዋ እንግዳችን ሊዲያ ዘውዱ ናት። ሊዲያ ዘውዱ ማናት? በምንስ ጉዳይ ላይ ከደምስ ጋር ተወያዩ? የሚሉት ጉዳዮች ለማዳመጥ ደምስ በለጠ ጋር ቆይታ ነበራቸው። እናሰማችኋለን። በመጀመሪያ ግን ለዜናው ደምስ በለጠ። ክብራትና ክብራን አድማጮቻችን እንደምን አመሻችሁ። ከዚህ ቀጥሎ የዕለቱን ዜናዎች አቀርባለሁ። በቅድሚያም ርዕሰ ዜናዎቹ። በባህር ዳር እስር ቤት አማሮች ሆን ተብሎ በወያኔዎች በተወጉት መርፌ መሞታቸው ተሰማ። በሳንጃ ከፍተኛው ውጊያ ተደረገ። እዚያው ጎንደር ዳባት ውስጥ ደግሞ ተማሪዎች ሰላማዊ ሰልፍ አደረጉ። ባህር ዳር ከተማ ውስጥ በሚገኘው ግራንድ ሪዞርት ስፓ የቦምብ ፍንዳታ መድረሱ ተሰማ። በወያኔው ፓትርያርክ የተከሰሰው አቶ ፍሬው አበበ እሳቸው የሚመሩት ተቋም ከከሰሰኝ አይቀር ራሳቸው ፍርድ ቤት በመስክርነት ይቀርቡልኝ አለ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። በባህር ዳር እስር ቤት አማሮችን ሆን ተብሎ በወያኔዎች በተወጉት መርፌ መሞታቸው ተሰማ። በባህር ዳር ሀዘን፣ ጩኸት፣ ለቅሶ፣ ሽብርና ሁከት በጸረ አማራው ቡድን ወያኔ የዕለት ከዕለት ጉዳይ ከሆነ ወራትን ማስቆጠሩ ይታወቃል። የአማራን ሕዝብ ለማጥፋትና ለማዳከም ጠላቴ ነው ብሎ በፕሮግራም የተነሳ ወያኔ አማራ የሆኑና በአማራነታቸው ጽኑ አቋም ያላቸውን የአማራ ልጆች ቤት ለቤትና በአደባባይ ካለምንም ምክንያት መነሸኑ ያሳይሳ ነው። በቁጥጥር ስር አድርጎ በማረሚያ ቤት የፍርድ እስረኛ ያደረጋቸውን የአማራ ልጆችንም ኢሰብአዊ በሆነ መልኩ እየረሸነ ይገኛል። ታህሳስ 4 ቀን 2009 ዓ.ም ተመረተ መምህር አሸናፊ ሸዋርካብን በባህር ዳር ማረሚያ ቤት ውስጥ ረሽነውታል። መምህር አሸናፊ ሸዋርካብ በታሪክ ትምህርት የሁለተኛ ዲግሪ የነበረው ሲሆን በጎጃም ክፍለ ሀገር በአገው ምድር አውራጃ በአዲስ ቅዳም ከተማ መሰናዶ ትምህርት ቤት የታሪክ መምህር ነበር። ትጉህና ሀገር ወዳድ የሆኑ በተማሪዎችና የሥራ ባልደረቦች ዘንድ ተወዳጅ አስተማሪም ነበር። አሸናፊ ሀገሩን ወዳድና በተለይ ወያኔ በአማራው ላይ የሚያደርሰውን ግድያ፣ ማፈናቀል፣ ዘረፋና የሰብአዊ መብት ጥሰትን አጠናክሮ ይቃወምና በአማራነቱ ጽኑ የነበረ ሰው ነበር። አቶ ፍቃዱ አጥናፍ ብርሃኑ በተባለ ግለሰብ ጠቋሚነት በወያኔ እስር ቤት ታስሮ የነበረ ሲሆን ጠቋሚው ፍቃዱ አጥናፍም እኩይ ተልእኮውን በወገኑ በአሸናፊ ላይ ከፈጸመ በኋላ በወያኔ ትልቅ ምስጋና ተችሎት በአገው ምድር አውራጃ በአንከሻ ወረዳ ምክር ቤት ግምጃ ቤት ከተማ ገንዘብና ፕላን ጽህፈት ቤት ውስጥ በሹመት ተቀብሎ እየሰራ እንደሆነ የአካባቢው ሰዎች ይናገራሉ። አሸናፊን በምርመራ ወቅት የሰሜን ምዕራብ ቀጠና የጸረ ሽብር ግብረ ኃይል ወንጀል መርማሪ በሆነው ባንዳ በትውልዱ ግን አማራ ኢንስፔክተር አብርሃም ታምራት ከፍተኛ ኢሰብአዊና አካላዊ ጉዳት ቢደርስበትም ጀግናውና ኩሩ መምህር አሸናፊ ሸዋርካብ በአማራነቱ ምንም ሳያፈገፍግ እስከ ዕለቱ ሞቱ ድረስ ተጋፍጧል። ወያኔ በአሸናፊ ላይ የአምስት ዓመት እስራት በይኖበት የነበረ ቢሆንም አማራን በማሰር ብቻ የማይረካው አገዛዝ ታህሳስ 4 ቀን 2009 ዓ.ም እዚያው እስር ቤት ውስጥ ገድሎታል።
የቀብር ስነ ስርዓቱም በደቡብ ጎንደር አዲስ ዘመን በማግስቱ ታህሳስ 5 ቀን 2009 ዓመተ ምህረት ተፈጽሟል። ከዚህ በተጨማሪ መምህር አሸናፊን ጨምሮ ሌሎች አራት እስረኞች በእስር ቤት ውስጥ ጧት ላይ ለየብቻ እየተጠሩ መርፌ መወጋታቸውን ከዚህ በኋላም ሁሉም ህይወታቸው ማለፉን ምንጮች ገልጸዋል። ምን አይነት መርፌ እንደተወጉ ግን የሚያውቁት ነገር እንደሌለ ተናግረዋል። ዜናውን ያደረሱን ክፍሎች በጉዳይ ላይ ያንደኛውን ሟች አባት ተጠይቀው ሀዘን ላይ በመሆናቸው ምንም ማለት እንደማይፈልጉ በከፍተኛ ሀዘን ስሜት ውስጥ ሆነው ተናግረዋል ተብሏል። አራቱም ሟቾች በሙሉ ጤንነት ላይ የሚገኙ ጓደኛሞች ነበሩ። የሟቾቹ ወላጆች ተጠርተው አስከሬን እንዲወስዱም ተደርጓል። በሌሎች እስረኞችም ላይ ተመሳሳይ የግድያ እርምጃ ይወሰዳል የሚል መረጃ መሰራጨቱን ተከትሎ እስር ቤት ውስጥ ከፍተኛ ጭንቀት መፈጠሩም ተሰምቷል። በሳንጃ ከፍተኛ ውጊያ ተደረገ። እዚያው ጎንደር ዳባት ውስጥ ተማሪዎች ሰላማዊ ሰልፍ አደረጉ። ከትላንት በስቲያ ታህሳስ 26 ቀን 2009 ዓ.ም ተመረጥ ከቀኑ 9 ሰዓት አካባቢ በአርማጮ ሳንጃ በነበረው ውጊያ የአማራ ተጋድሎ አርበኞች 7 የውያኔ ወታደሮችን መደምሰሳቸው ታውቋል። በአማራ ተጋድሎ በኩልም አንድ ሰጠኝ አራጋው የተባለ ጀግና መሰዋቱም ታውቋል። ሰጠኝን የተሰዋሁለትን አላማ እኛ ዳር እናደርሰዋለን ሲሉ ሌሎቹ አርበኞች ቃል መግባታቸውም ተሰምቷል። በዚህ ላይ እዚያው ጎንደር ዳባት ወረዳ ውስጥ ባለችው የጭላ ቀበሌ ተማሪዎች አደባባይ ወጥተው ተቃውሞ ሲያሰሙ መዋላቸው ተሰምቷል። ምንጮች ከስፍራው እንደዘገቡት ለተማሪዎቹ ተቃውሞ መነሻ የሆነው ስርዓቱ በወገኖቻችን ላይ እየፈጸመ ያለው ግፍ እና በደል ነው፣ በወገኖቻችን ላይ የሚደርሰው እስር፣ ግድያ፣ መንገላታት እና በደል ይቁም ሲሉ በተቃውሟቸው ጥያቄያቸውን ያቀረቡት የዳባት ጭላ ቀበሌ ተማሪዎች የተለያዩ መፈክሮችን ሲያሰሙ እንደነበርም ተነግሯል። እንደ ምንጮቻችን ገለጻ በዳባት ጭላ ቀበሌ የተደረገውን የተማሪዎች ተቃውሞ ለመበተን የወያኔ ተላላኪ ወታደሮች የተቻላቸውን ቢያደርጉም ተማሪዎቹን ሊያስቆማቸው አልቻሉም ነበር ተብሏል። ይህ በዚህ እንዳለ ባህር ዳር ከተማ ውስጥ በሚገኘው ግራንድ ሪዞርት ስፓ የቦምብ ፍንዳታ መድረሱ ተሰምቷል። እኛ በወንድሞቻችን ሞት ሀዘን ላይ ነን፣ መዝፈንም ሆነ ዘፋኝ አንፈልግም በማለት ወይዘሮ ትልቅ ሰውን ማለትም የሆቴሉን ባለቤትና ዘፋኞችን የጎጃም ወጣቶች የበላይ ልጆች ደጋግመው ጥያቄ ቢያቀርቡም ዘፋኞቹ እንገኛለን በማለት የሆቴሏ ባለቤትም ለተደረገላት ጥሪ አሳፈረኝ በሚል እብሪት በመነሳቷ የቦምብ ፍንዳታው ጀግኖቹ የባህር ዳር ወጣቶች ማድረሳቸው ተሰምቷል። እንደ ወጣቶቹ ይህ የማስጠንቀቂያ ደወል እንደሆነና ማንኛውም የወያኔ ተባባሪ በአይናችን ስር እንደሆነ ይታወቅልን ማለታቸው ተሰምቷል። ጨምረውም የጎጃም ወጣቶች እኛ የአማራ ልጆች አስፈላጊ ሆኖ ስናገኘው በአስፈላጊው ቦታ አቅም እንዳለን ይታወቅልን ብለዋል። ይህ ፍንዳታ ማስጠንቀቂያ ሲሆን ማስጠንቀቂያውን አናከብርም በሚሉ አካላት ላይ ከዚህ የከፋ አደጋ ልናደርስ እንችላለን ማለታቸውን ተሰምቷል። በዚህ ፍንዳታ ምክንያት በሰው ሕይወት ላይ የደረሰ አደጋ የለም። በተለያዩ አካባቢዎች የሚደርሱን መረጃዎች እንደሚያመለክቱት በኢትዮጵያ የስኳርና የዘይት ዋጋ ጭማሪ ተደርጓል። ወያኔ በሞኖፖል በሚያከፋፍለው ዘይት ላይ በሊትር 2 ብር ጭማሪ ያደረገ ሲሆን 1 ሊትር ዘይት በ23 ብር በመሸጥ ላይ ነው። በተመሳሳይ መንገድ በሚከፋፍለው ስኳር ላይም እንዲሁ የ2 ብር ጭማሪ የተደረገ ሲሆን 1 ኪሎ ስኳር በ23 ብር ተመን እየተሸጠ ነው። ከቅርብ ጊዜ ወዲህ የሚታየው የነዳጅና የፍጆታ እቃዎች መጨመር በአገሪቱ ከሚታየው የዶላር እጥረት ጋር ሊያያዝ ይችላል ሲሉ የኢኮኖሚስቶች በዘገባው ላይ አመልክተዋል። ታህሳስ 24 ቀን በዋለው ችሎት በወያኔው ፓትርያርክ የተከሰሰው ጋዜጠኛ ፍሬው አበበ አቡነ ማቲያስ የሚመሩት ተቋም ከከሰሰኝ አይቀር ራሳቸው ፍርድ ቤት በመስክርነት ይቅረቡልኝ ብሏል። እንዲያውም በክሴ ጉዳይ የቤተ ክርስቲያኒቱ ውስጥ የሚታየውን የሙስናና ብልሹ አሰራር፣ የመልካም አስተዳደር ችግርና የመናፍቃን እንቅስቃሴ በስፋት መኖሩን ጭምር ያስረዱልኛል ማለቱም ተሰምቷል። ምንም እንኳ ፓትርያርኩ የሃይማኖት አባት ቢሆኑም በሕግ ፊት እንደ ማንኛውም ሰው በመሆናቸው ፍርድ ቤት መቅረባቸው ለፍትህ ስርዓቱ ያላቸውን ከበሬታ ከማሳየት ባለፈ የሚነካባቸው ሞራል የለምና ቀርበው ይመስክሩልኝ በማለት ጋዜጠኛው ተከራክሯል። የአቡነ ማቲያስ ጠበቃ እሳቸው የቤተ ክርስቲያን መሪ በመሆናቸውና ከፍ ያለ ማህበራዊ ኃላፊነት ስላለባቸው የሚንቀሳቀሱትም በኮር ዲፕሎማት ደረጃ በመሆኑ አባ ማቲያስ ፍርድ ቤት በአካል ተገኝተው ቢመሰክሩ የቤተ ክርስቲያኒቱ ክብርና የማኞቹን ሞራል መንካት ስለሚሆን ቀርበው መመስከር የለባቸውም በማለት ተሟግተዋል። በወያኔው የፌዴራሉ የመጀመሪያ ፍርድ ቤት ቂርቆስ ምድብ ሁለተኛ
فتح بهير چلوت ابونا ماتياس بتكساشو بكل ومسكرنت متراتاچو مبتنجي سيتت عالم هونون بدبلوماتنا بهاجر مري درجا يميكبرو سو مهوناچون تكسو يتدرجو كركر هجمانغستوم چمر كل طبقه يدرجلتن يكلنت هجمره يميتس بمونو فرد بيت علكبلو التكبلون بمالت باترياركو انديت مسكرنتاچون يشتو لميلو هجو مسكرنت باكال قربو بمحل انديست بينهنغغم فرد بيتو سيامنبت مسكرنتو بصوف انديست ليازندمچيل بمتكس بتجمعريم ሁለቱም ወገኖች ባደረጉት ክርክር የወያኔው አቡነ ማቲያስ ባሉበት ሆነው በጽሑፍ መልስ እንዲሰጡ የግራቀኝ ተከራካሪ ወገኖች ወስማማታቸው ፍርድ ቤቱ ይህን አማራጭ ሐሳብ በመያዝ ካሉበት ስፍራ ሆነው የምስክርነት ቃላቸውን በጽሑፍ እንዲሰጡ አዟል። ፍርድ ቤቱ አያይዞም አቡነ ማቲያስ በምስክርነታቸው ስለሚያስረዷቸው ጉዳዮች ተመለከተ በተከሳሽ በኩል ለታሳሰ 27 ጥያቄዎች ተዘጋጅተው ለችሎቱ እንዲቀርቡ ጥር 2 ቀን ደግሞ ከሳሽ በጥያቄዎቹ ላይ አስተያየት እንዲሰጥበት ፍርድ ቤቱ ትዕዛዝ ሰጥቷል። የፍርድ ሂደቱ በዚህ መልኩ ቀጥሎ መቋጫ ላይ ሲደርስ ፍትህ ለአቶ ፍሬው ከፈረደች ጋዜጠኛው ከቃሊቲም ከዝዋይም ከክሊንቶም ሆነ ከሽዋሮቢት ግዛት ተርፎ በሰላም ከቤተሰቦቹ ጋር ይከላከላል። በተቃራኒው አቡነ ማቲያስ ከተፈረደላቸው ደግሞ ጠፋ የተባለው ስማቸው በጋዜጠኛው መታሰር ምክንያት ይታደስላቸዋል። ለዚሁም የጠየቁት የ100,000 ብር ካሳም ይከፈላቸዋል። የተከበራችሁ አድማጮቻችን የዛሬ ዜናዎቻችን ከመጨረሳችን በፊት ርዕሰ ዜናዎቹን በድጋሚ በባህር ዳር እስር ቤት አማሮችን ሆን ተብሎ በወያኔ በተወጉት መርፌ መሞታቸው ተሰማ። በሳንጃ ከፍተኛው ጊያ ተደረገ። እዚያው ጎንደር ዳባት ውስጥ ተማሪዎች ሰላማዊ ሰልፍ አደረጉ። ባህር ዳር ከተማ ውስጥ በሚገኘው ግራንድ ሪዞርት ስፓ የቦምብ ፍንዳታ መድረሱ ተሰማ። በወያኔው ፓትሪያርክ የተከሰሰው ጋዜጠኛ ፍሬው አበበ እሳቸው የሚመሩት ተቋም ከከሰሰኛ አይቀር ራሳቸው ፍርድ ቤት በመስክርነት ይቀርቡልኝ አለ የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ዜናውን ያቀርብኩላችሁ ደምስ በለጠ ነኝ ካማራ ድምጽ ራዲዮ። ሞሪስ ወገኔ የአማራ ድርጅት አርብ ታህሳስ 28 ቀን 2009 ዓመተ ምህረት ቅጽራት ቁጥር 34 ለመላው የክርስትና ሃይማኖት ተከታይ ኢትዮጵያውያን በሙሉ እነሆ ፈጣሪያችን ልዑል እግዚአብሔር ፍጹም አምላክ ሲሆን ተፈጠረው ፍጡር የማይጠፍን ርኅሩኅ የባህሪ አምላክ መሆኑን እናምናለን። እኛም ከኃጢአት ዕዳ ሊያድነን ስለፈቀደ ፍጹም ሰው ሆኖ ከቅድስት ድንግል ማርያም ተወለደ። ስለዚህ ታታፈዘኝ 2009 ዓመተ ምህረት የኢየሱስ ክርስቶስ 2009ኛ የልደት በዓል እናከብራለን። በዚህ አጋጣሚ ሞሪስ ወገኔ የአማራ ድርጅት ለመላው የክርስትና ሃይማኖት ተከታዮች እንኳን ለብርሃነ ልደቱ አደረሳችሁ እንላለን። ይህንን በዓል እናከብር ማስታወስ ያለብን በአሁን ዘመን ኢትዮጵያ ሀገራችንና ህዝባችን መስቀለኛ መንገድ ላይ መውደቃቸው ነው። ሀገራችን ኢትዮጵያ ወደ መጨረሻው ጥፋትና ውድቀት ህዝባችን ደግሞ ሊያባራ ወደማይችልበት የእርስ በርስ እልቂት እንደ ከብት እየተገፋ እንደሆነ እናውቃለን። እስካሁኑ የአማራ ማንነት ጥያቄ ተጋድሎ በመቶዎች የሚቆጠሩ ወንድሞቻችንና እህቶቻችን በወያኔ ትግል ጥይት ተደፍተዋል። በሺዎች የሚቆጠሩ አማራዎች ደግሞ ባልታወቀ ስፍራ እንደ ከብት ታጉረው በከፍተኛ እንግልትና የግፍ ስቃይ ላይ ይገኛሉ። የጎንደር፣ የጎጃምና የጎረቤት አካባቢዎች የሚገኙ ወገኖች ደግሞ አባቶቻችን የጀግንነት ስሜት በመጠቀም ለአማራው የማንነት ጥያቄ መልስ መገናኘትና ለህልውናቸው ሲሉ ለመጨረሻ ፍልሚያ በማድረግ ላይ ናቸው። ስለሆነም የዘንድሮውን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በዚህ አስፈሪ ድባብ ውስጥ ሆነን እንደምናከብረው ወገኖቻችን እንድትገነዘቡታላችሁ በሚል ጽኑ እምነት
علن يتجري وياني زرين يعكزاز اكزابهير بأمثالو يتسروننا يكبروني سوزر انجا انسسا بمكتر يالمنم رهراهي يتفتشفتال ياغراسين لو علاوي اكزاز بويتشو حيلوش بماسكفر مريتاتشن لسرانوشنا لليلوش بقت اما نالبنينك أصل فوسطوال انديهم يابواي يبارو يأواش يوابي شبالي የገና ሊና የተከዘ የኦሞ የነሳስተሉ ተላላቅ ወንዞች ባለቤት የጣና ያባያ ያሻላና ተሰላሳ ሁለት የማያንሱ ሃይቆች ምድር ዜጎች ሆነን ሳለ በየጊዜው በረሃ ባለንጋ እንገረፋለን። በተለይም ባለፉት 25 ዓመታት በትግሬ ወያኔ አገዛዝ ረሃብና ችግር የኢትዮጵያውያን የመላ ምልክት ስለመሆን በቅተናል። አሁንም በላይ በእንቅርት ላይ ጆሮ ደግፍ እንዲሉ አዲስቷን ኢትዮጵያ ያለ አማራው ተሳትፎ እንገነባለን በሚል ግብክ የአማራ ጥላቻ ላይ በተጠነሰሰ ሴራ እና አድማ ያለምንም ስጋት ተጠጣሪ ታላቁ የአማራ ህዝብ ባጠገብ እንደማይደርስ ጥምር ተፈጥሮ የጎንዮሽ ትግል መጧጣፉ ከኛ ጠፍሩ ይዞናል። እዚህም ሁሉ እግዚአብሔር መንገድ አለው በሚል ጽኑ እምነት የአማራው ተጋድሎ የበለጠ አጠናክሮ ለመቀጠል የአማራው ተወላጆች ቆርጠው መነሳታቸው ምስክር አያስፈልገውም። እግዚአብሔር በመልኩና በአምሳሉ ሲፈጥረን ያጎናጸፈን ጸጋዎች ሁላችንም የእርሱ ልጆች ሆነን እንድንዋደድና እንድንፈቃቀር እርስ በርሳችን እንድንታዘዝ እናም እንድንከባበር ነበር። ሆኖም በ26ቱ ዓመታት የትግሬ ወያኔ ዘረኛ አገዛዝ ዘመን ሁላችንም ኢትዮጵያን ሆነን ሳለ በጥላቻና በዘር መከፋፈል የፖለቲካ መርዝ ተመርዘን አብረን በጋራ በአንድነት ተፈቃቅረን እንዳንኖር ተደርገናል። ለዚህ የጥላቻ መርዝ መሻሪያው መድኃኒት ምን ይሆን? መርዙ የሚሽረው ምንጩ ሲደርቅ ብቻ ነው። ምንጩም የትግሬ ወያኔ የፖለቲካ ቡድን ሲሆን ማስፈጸሚያው የኢትዮጵያ ህዝብ በጎሳና በነገድ እንደ ቅርጫ ስጋ በመመደብ ተከፋፍሎ እንዲተላለቅ በዚህ ቡድን የፖለቲካ መግለጫ አንቀጽ 39 የተደነገገው ነው። ስለዚህ ይህ የእርስ በርስ ፍጅትና መተላለቅ የሚያቆመው የትግሬ ወያኔ ስርዓት ከስር መሰረቱ ተነቅሎ ሲወገድ ብቻ መሆኑ አያጠራጥርም። የትግሬ ወያኔ ቡድን ለ17 ዓመታት በሸፍጥነት ለ26 ዓመታት ደግሞ በገዥነት ተፈናጦ የኢትዮጵያን ህዝብ የደም እንባ ሲያስነባ ቆይቷል። በተለይ በአማራ ህዝብ ላይ ባደረሰው የዘር ማጥፋት ዘመቻ ከ5 ሚሊዮን ያላነሱ አማራዎች እንዲያልቁ እና በዘር ማጽዳት ዘመቻ ደግሞ ከ10 ሚሊዮን የማያንሱ አማራዎች መፈናቀላቸውን በየጊዜው የሚወጡ ዘገባዎች ያረጋግጣሉ። እንኳን ለ2009ኛው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል አደረሳችሁ። ሞሪሽ ወገኔ የአማራ ድርጅት አርብ ታህሳስ 8 ቀን 2009 ዓመተ ምህረት ቅጽ 4 ቁጥር 34 ይህ አገዛዝ ቡድንና ስልጣን በጠመንጃ ኃይል እንደተቆጣጠረ በበደኑ በአርባ ጉጉ እንዲሁም በተለያዩ ቦታዎች የአማራ ተወላጆች ከዘር ከኛ ዘር አይደላችሁም ተብለው በአይናቸው ጨርቅ ተሸፍነው በጭካኔ ከመቶ ሜትር ጥልቀት በላይ የሚሆኑ ገደሎች ውስጥ ከነህይወታቸው ተወርውረዋል። ከነዚህ የግፍ ሰለባዎች መካከል ነፍሰ ጡር እናቶች፣ ጨቅላ ህፃን፣ አቅመ ደካሞች እና አረጋውያን ይገኙበታል። በብዙ ሺህ የሚቆጠሩ አማራዎች ቤታቸው በላይ እየዘጉ በእሳት አጋይተዋቸዋል። ግፍና አረመናዊ ጭፍጨፋ ያልደረሰበት የኢትዮጵያ ግዛት ክልል የለም። ይሁን እንጂ በአማራው ላይ የተፈጸመው የዘር ማጥፋትና ማጽዳት ዘመቻ በፍጹም በተለየ በፖሊሲ ተቀርጾ ነው። ሰሞኑን አማሮች በሁለት አቅጣጫ ማለትም በአንድ ወገን በቀጥታ በትግሬ ወያኔ ካድሬዎች ታጣቂዎች እንዲሁም በሌላ ወገን የትግሬ ወያኔ መሪ እቅድ እንቃወማለን በሚሉ ኃይሎች አማራ የወገናችን ጌታቸውና
أنتور نبرتاتشو تقاتلو اندي فنادقلو كمدر قنبلاي بزوتيو تقلوال يه تاريك دي كريم مايلو عرميناو يقف يمي فلسمو دي إتوبيانوش إجي إتوبيان بمهنو يأمارات واللاجوش لاينو بمهنوم يكين بك ألسميت النعذرين النت دمنا هاقراتشنن يهاقراتشنن سماينا يهزباتشنن لبشفتنا وقت كتاتشنن ودك زابهير بمت قبلد مازور اندم نجبان عادها يكم باللقود حق أمس آمتات بإنتيوبتيا أورتولوكس تواهدو بتكستان لاي يتقري وياني يصرفو إما سرارس دولا كأقر بيت ألفو بوجي هاقر بسدت لاي ينمينوروت إتوب أريان حيمانوت نزقاف هكر أجيغو غورتوطال شجمر بوياني باتراريك لاي باتراريك شومة بزام سايدتا يلي تكستانو كهاناتنا أمنان لي شوموت ينمي كبج يقف كانا أوردة باتشو ألفوم ترفوم بوكيانوس تشاغرو بسدت عالم يالو إتيوب أريان ينمي أقوكو ماستومن أبياتي تكستانات يأمتنا يبتبت أو دما أدرغاتشو ዘረጋው የካድሬ ካህናት መዋቀር በመጠቀም ምእመናን ካህናት ከምእመናኖች ከሌሎች የምእመናን ጋር እንዲበጣበጡ አድርጓል። ስለዚህ የቤተ ክርስቲያኑ ምእመናን ለቤተ ክርስቲያናቸው ህልውና አንድነትና ሰላም በመቀጠል ሲሉ ድምጻቸው እንዲሰማ በኃይል ከታፈኑ እውነተኛ አባቶች ጎን ሊቆሙ ይገባል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በሳምራውያንና በአይሁዳውያን መካከል የነበረው የነገደ ልዩነት ግድግዳ እናፈሰው ሁሉ በእኛ ኢትዮጵያውያን መካከል በትግሬ ወያኔ አገዛዝ የተረጨብን የዘረኝነት መርዝ ሽሮ የመከፋፈሉንም ግድግዳ ያፈርስልን ዘንድ የዘወትር ጸሎታችን ይሁን። ስለሆነም እውነተኛ ኢትዮጵያውያን በአንድነት ተባብረን የትግሬ ወያኔ የጥቁር አፓርታይድ የባርነት ሰንሰለት መበጣጠስ ይገባናል። ይህንን በማድረግ እግዚአብሔር የሰጠንን አንዲት ቃል ታላቅ የኢትዮጵያ የጨረሰ ጥፋት እና መፈራረስ አድነን ህዝባችንንም ከታሪክ ውርደትና ማቅነጫ ለማውጣት እንችላለን። በዚህ አጋጣሚ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለውን የተስፋ ቃል ይፈጸም ዘንድ እኛ ኢትዮጵያውያኖች እጆቻችን ከልባችን ወደ እግዚአብሔር ወደ ፈጣሪያችን እንድንዘረጋ ሞሪሽ ወገኒ አደራ ጥሪውን ያቀርባል። ወስብሐት እግዚአብሔር። ዘውዱ ቃል የተደረገው ቃለ መጠይቅ ይቀርባል። ሚዲያ ዘውዱ ማናት ብለን ነበር መግቢያችን ላይ እናስተዋወቅ። በአማራው ተጋድሎ የምትጫወተው ሚናስ ምንድነው?
የአማራውን ተጋድሎስ እንዴት ትመለከተዋለች እና ሌሎች ጉዳዮች አንስተው ከደምስ ጋር ተነጋግረዋል። አለመጠየቁ ከዚህ ቀጥሎ ይቀርባል። ሊዲያ እንግዲህ በቀጠሯችን መሰረት ይሄው ደውዬልሽ ወደ ቃለ መጠይቃችን ለመሄድ ነው። ከዛ በፊት ግን ሊዲያ ዘውዱ ማናት ብለው ለሚያስቡ ሰዎች ሊዲያ ዘውዱ ከቤተ አማራ የካማራ ድርጅቶች አንዱ ማለት ነው መስራችና የህዝብ ግንኙነት ኃላፊ ናት። ሊዲያ ይሄን ካልኩ በኋላ እንግዲህ ጊዜ ላለማጥፋት በቀጥታ ወደ ቃለ መጠይቄ ልግባ። የምትታገዩ ትግል አማራን መጎዳት በተመለከተ ነው እና አማራን ጉዳት የአማራን ስቃይ የአማራን መስዋዕትነት ነው እና እስቲ እንደው ብዙ ጊዜ ሰዎች በአግባቡ አማራን አይረዱትምና እስቲ ባንቺ አታየት ባንቺ አመለካከት አማራን ዲፋይን አድርጊው አማራን ራስን ግለጪው እስቲ። እሺ አመሰግናለሁ። እንግዲህ አማራ በምስራቅ አፍሪካ ከምዕራብ አፍሪካ እስከ ላይም ድረስ ሄደን እስከ አረብ ሀገራት ዛሬ የሚባሉትን ሀገሮች እነ የመንን ይዘን እስከ ግብጽ ድረስ የነበረ ትልቅ ህዝብ ነው። በይዞታ ማለት ነው እንደ ሀገር ሆኖ እንደ ኔሽን ሆኖ ሲኖር በዛ አካባቢ ላይ አማራ በዛች ምድር ላይ የመጀመሪያው ኢንዲጂነስ የሚባለው ነባር የሚባለው ህዝብ ነው። ኢትዮጵያ እንደ አማራ የኢትዮጵያ ውጤት የአማራ ውጤት ነች። ኢትዮጵያ አማራው እንደ ህዝብ እንግዲህ ልገልጸው የምችለው የራሱ ባህል ያለው የራሱ የሆነ ፊደል ያለው የራሱ የሆነ የዘመን አቆጣጠር ያለው የራሱ የሆነ ስነ ጽሁፍ ያለው የራሱ የሆነ ደግሞ ስኩሊንግ ሲስተም የነበረው አፍሪካም ሆነ ከምዕራባውያን ከማንም በፊት አማራው የራሱ የሆነ የምዕራቡ ዓለም የትምህርት ስልት ከመምጣቱና ሀገራችንን ከመቀበሏ በፊት አማራው ግን የራሱ የሆነ ትምህርት ቤት ኖሮት የስኩሊንግ ሲስተም ኖሮት ራሱን የሚያስተምር የሚያነብ ታሪክ የሚጽፍ በአንድ በኩል ብቻ ደግሞ ሳይሆን በተለያየ መንገድ ክፍል ያለው ህብረተሰብ ነበረ። አማራ ውስጥ ቅኔ የሚቀኝ አለ፣ ቄስ አለ፣ ዳኛ አለ። በማህበረሰብ ውስጥ ያሉ ሰዎች ራሳቸው ቦታ ኖሯቸው የራሱ የሆነ ሃይራርኪ የነበረው ህዝብ ነው። ከላይ እስከ ታች ተዋቅሮ የሚኖረው እስከ ዛሬም እንኳ ሩራል ኤሪያ ገብተን የምናገኘው አሁንም አማራ ያለበትን ሁኔታ እንኳ ስናይ የተነሳውን የአማራ ተጋድሎ ያስነሱትን ክፍሎች ብናይ የጎበዝ አለቆች ናቸው። እንግዲህ በአንድ ሶሳይቲ ውስጥ ጎበዙን እንኳ አለቃ አድርጎ በአካባቢው ላይ የሚያስቀምጥ ህብረተሰብ ነው። በጣም በንቃት ህሊናው የመጠቀ በሃይማኖቱን ደግሞ ስታየው በጣም ሃይማኖቱን የሚያከብር ሃይማኖት ያለው ሪቹዋልስ ያሉት የራሱ አመት በዓላት ከማንም ዓለም ያልተወራረሰ ንጹህ የሆነ ባህል ታሪክ ያለው ህዝብ ነው። ቋንቋም እንግዲህ እንደምናውቀው ቋንቋንም ብዙ በስፋት እንዲያውም በአፍሪካ ውስጥ ስለ እውነት የሚነገረው ቋንቋ አማርኛ ነው። ብዙም ደግሞ ከሱ ቋንቋ ውስጥ የወጡ ዛሬ እንግዲህ እነ አረብኛን ብንወስድ እነ እብራይስጥን ብንወስድ እነ አርማያክን ብንወስድ በሙሉ ከአማራ ቋንቋ ውስጥ ተፈልፍለው ለመውጣታቸው እስከ ዛሬ ድረስ የቃል መወራረስ እና የቋንቋ ለመልመድ እንኳ ያለው በጣም መቅለል የሚያሳየው የዚህ አማራው ከአማራ ውስጥ የወጡ ቋንቋዎች አሉ። ዛሬ እንግዲህ ተገርዘው ወይም ደግሞ በሌላ መንገድ እያደጉ ሌላ ከበድ እያለም ለማስተያየት እየተንፋቀቁ የሄዱ ሊኖሩ ይችላል። ግን ስቲል ገብተን ስናየው የሚያዝ ነገር አለ። ከአማራው አማርኛ ቋንቋ በራሱ ከሌሎች ያወረሳቸው
ለሌሎች ቋንቋዎች ያወረሳቸው ቃላቶች አሉ። ግንኙነቱም የሰፋ ነው፣ ድሜውም ረጅም ነው የምትይኝ። በስነ ልቡና አቋያ ራሱን ባንድ ስነ ልቡና የተዋቀረ ህብረተሰብ፣ ሃይማኖት ያለው ህብረተሰብ፣ ማንነቱን በራሱ ሊገልጽ የሚችል ታሪኩን የጻፈ ህብረተሰብ ነው። እንደዚህ አርገሽ ነው ለመግለጽ የፈለግሽው ወይስ ከዚህ ለየት ያለ አስተሳሰባለሽ ነው የሚል? አይ ቲንክ በደንብ አስቀምጠዋል። ለዚህ የፈለግኩት ያንን ነው። በጣም ጥሩ። እንግዲህ ይሄንን ካልን ወደ አሁን ወዳሉት ሁኔታዎች ይጀሽ ሊሄድ ነው። ቀደም ብለሽ የአማራ ተጋድሎን ሁኔታ ገልጸሻል። የጎበዝ አለቆችን አንስተሽ የአማራ ተጋድሎ ያለበትን ደረጃ፣ አሁን እየተደረገ ያለውን የአማራ ተጋድሎ ያለበትን ደረጃ እስቲ በራስሽ ግለጪው። እንግዲህ የአማራው ተጋድሎ ወደዚህ ደረጃ ለመምጣት አማራው ብዙ የሄደባቸው አስከፊ መንገዶች አሉ። ምላሽ ሊሰጠው የሚገባው ብዬ ማምነው ቀድሞ ቢሆንም ኖሮ ግን እንዳልኩት ቅድም በጣም ትግስተኛ ህዝብ ነው፣ ህግ የሚከተል ህዝብ ነው። ነገርን ደግሞ አጥኚውና መርምሮ በአመክንዮ የሚሰራ ህዝብ ስለሆነ እድል ሰጥቷል። ለዚህ አሁን ላለው መንግስት፣ ጸረ አማራ ለሆነው መንግስት ብዙ እድል ሰጥቶ ብዙውን እንግዲህ ያሉበትን ችግሮች በህግ እንዲፈቱለት ሲስተሙን በመከተል ያለውን ፍርአትና መዋቅር እየተከተለ ብዙ ዋጋ ከፍሎ አሁን መጨረሻ ላይ የሆነውን ያው ሁላችንም እናውቀው ነው። በዚህ በወልቃይት ባለው ችግር ማለትም ወልቃይት ወደ ትግራይ ወደ ማካለሉና ያንን ተያይዞ የመጣውን ችግር እና በአካባቢው ላይ ባሉ አማሮች ላይ የደረሰው ግፍ ሊፈታም ስላልቻለ ከዛም አልፎ ደግሞ ያው እንደምናውቀው ከትግራይ ክልል ነው ይሄንን ጠብ እንኳን መጫር የተጀመረው ከዛ ነው። አማራው በቀጥታ ወደ ጦር ወደ ማንሳት አይደለም የገባው፣ በህግን ተከትሎ ነው። ቅድም እንዳልኩት ጥያቄው ይቀርብ የነበረው ግን ከዛ ከትግራይ አስተዳደር ተልኮ በመጡ ሰዎችና የአፈና ደንበኛ ማለትም እንግዲህ አሁን ይሄንን የምናየው በህግና በመንግስት የሚጠይቅ ህዝብ ሆኖ ሳለ መንግስት ወንበር ላይ ደግሞ ቁጭ ያሉ በማናለብኝነት በሽፍታ አው ያሰራ መጥቶ ህዝብ ሰዎችን ለማፈን በተደረገው ግርግር እና በማናለብኝነት የሚንቀሳቀሱ በመሆናቸውና ያለው ችግር ህግ እንደማይፈታለት ስላወቀ ላስት ሪዞርቱ ነው እየተጠቀመ ያለ አማራ ህዝብ። አሁን ይሄ በቃ የመጨረሻው ወደሚለው ትግል መስመር ገብቷል። ወደ ትግሉ ሲገባ የአማራ ህዝብ ብዙ ጋሬጣ ነው የጠበቀው። እንደምናውቀው እንግዲህ ከአማራው ተጋድሎ በፊት የተነሱ ሌሎች ፕሮቴስቶች ነበሩ በየአካባቢው ላይ ያሉ፣ በተቃዋሚ ጎራ ያለው በየሀገሩ ላይ ቁጭ ብለው የራሳቸው የሆነ ማስ ሚዲያ ያላቸው ሰዎችም ግለሰቦችም ወይ የፖለቲካ ፓርቲዎችም ብዙ ያንን ነገር ኮትኩተውታል። የዛ ነገር የዛ ፕሮቴስት የዛ በዛ ፕሮቴስት ውስጥ የሚደረገው ችግር እንዲሰማው ወዲያው ነው የአየር ጊዜን ሁሉ ያገኘው። አማራው ግን ሌላ አፈናም ደግሞ ገጥሞታል። ህዝቡ በነቂት ወጥቷል ለነጻነቱ። ይሄንን ያለውን የግፍ አሰራር በቃኝ በማለትና ማንነቱ ከምንም በላይ ደግሞ አማራ የሚባለው ማንነቱ ላይ ዘመቻ ስለተካሄደበት ባለፈው 25 ዓመት ብቻ ሳይሆን በስውር ደግሞ ወደ 50 ዓመት በላይ የሚሆን በአማራው ላይ በስውር የነበረውን ነው ወያኔ አሁን በግልጽ እያደረገ ያለውና ይሄንን የመሰለ ተጋድሎ ውስጥ በቆራጭነት በሌለው አቅም እንደ ህዝብ ነው እንጂ ታጠቀው የአማራ ህዝብ ሚሊተሪ አይደለም። ያቺ ያለችውን መሳሪያ ይዞ ለነጻነት ያደረገውን ግብግብ ያፍኑት የፈለጉ በሚያሳዝን ሁኔታ ተቃዋሚ ነን የሚሉ የነጻነት ድምፅ ነን የሚሉ ለነጻነት እንዋደቃለን የሚሉ አካላት ሳይቀሩ ነው ይህንን ትግል ማፈን የፈለጉት። ትግሉ ደግሞ ኢትዮጵያዊ ማድረግም ተፈልጓል። ትግሉ ነው። እውነቱ ግን ይሄ ህዝብ አማራው በተለየ መንገድ የሚደርስበትን ኢትዮጵያዊ የሚሆነው ይሄ ትግል ወይም ድምፅ
عند إثيوبيا ينور بامار النتوس لما درس بس جس دين الجر التي جبان الجرة كنا هون دمو ليلة عفنا عيتنا يعني نعفنا دمو يت عفوا تقال عندي يالو سوشيال ميديا وش عندنا يام يالو دمو درجة وش يعني نجرب مكث أصل بيجي كانوا زينا ويهت أنا كرو ويدمو الزوج كتبت نلاله وداسورة أمارم ملاو إثيوبيا ميدر سوي شالو في السوشيال ميديا تدقفون عنجي بزو ميديا وشافنا وتا بزو درجتوش مدامو مدامناكو بتالي مدامو جنبو سبات يعني بالو ينات عنات تواقينين ميلوت كفلوش الناس مدامو لأفتنو نيراتات شو دارر بوت ميتاد لغوك جوو دا ماراو زوران سنداي عالتا چالم دا ماراو يتدرون سلت كاينو አንገዲ ቀድም ያልኩት ነገር ትንሽ ምነካው ይሄ ባንድ ቀን የመጣ ወይ ደግሞ ዶላር ተምር ተብሎ ሳይሆን በማንነቱ ያለ በዛ በሶሳይቲ ቀል በማንነታችን ውስጥ ያለ አንድ ባህል አለ አገር መጠበቅ ማንነት ላይ አለመደራደር እንግዲህ አማራ ላይ ብዙ ጣላት የፈጠረበት ይሄ ነው አለነት ካምባይነቱና ራሱን አስከብሮ መኖሩ እንደ ወንጀል የተቆጠረበት ስለሆነ እና ምንና በደንብ ስናየው እንግዲህ ይሄ ሁሉ ፈናው ተካሂዶበት አማራው ግን እዛው ራሱን አደረሽቶ እዛው ደግሞ ባሉ ጎበዝ ጣለቆች እየተመራ የወሰዳቸውን ስልኮች ስናይ ለምሳሌ አሁን በሌላው የሀገራችን ክፍል ውስጥ የተደረጉትን ፕሮቴስቶች እንደ ኦሮሞ ፕሮቴስት ያሉትን አይተናል ጊዜትና ስልካቸውን ስናየው አንድ አይነት ስልክ ነው ተከተሉት አማራው ጋር ግን ስንመጣ ከአማራው ፕሮቴስት በኋላ ከአማራው ተጋድሎ በኋላ የኦሮሞ ፕሮቴስትን ትንሽ ሊከተለውና ካፊል ያደረገው ሞክሯል which is ጥሩ ነገር ነው ከዚህ ለመውሰድ መሞከሩ ግን የኛን ተጋድሎ በራሱ ሲታየው ግን መጀመሪያ በሰልፍ ነው የወጣው ሰልፉ ተከልክሏል ሰልፉን ግን ጥሶ ነው የወጣው ይሄ ትክክለኛ እንግዲህ ፕሮቴስት ብሎ ጀመረው ማለት እንችላለን ያንን ተጣሮ ወጥቶ በሰላማዊ መንገድ ግን ግልጽ ባለ መንገድ ለመንግስት እንዲገባው ተደርጎ የሆነውን ሰልፉን እንግዲህ ሁላችንም ተከታተልናል ከሰልፉ በኋላ ግን በሰልፉ ብቻ ራስን አላደከመም ስልቶችን ተጠቅሟል የአድማዎችን አይተናል ቤት ውስጥ የመቀመጥ አድማዎች ተደርገዋል ብዙ ስልቶች ነው የተጠቀመው አማራው ንግድ ቤቶችንም እንደምታውቁት ብቻ ደግሞ በመዝጋት እንደሞ ተቃውሟል በኢኮኖሚ ህጋዊ ሆኖ የመጀመሪያው ተቃውሞ ምንቲን ከመጀመሪያው የአማራ ማንነት ጥያቄ የተነሳበት ሁኔታ አሁን እንደምተነተኝ እንደገባኝ ከተሳሳትኩ ታርሚኛለሽ እንደገባኝ ከሆነ የአማራ ተጋድሎ በመጀመሪያ በህጋዊ መንገድ አለ በሚባለው ህጋዊ መንገድ ሁሉ ሄደ ከዛ በኋላ በህዝባዊ ትዕይንቶች ወይንም ተቃውሞውን በማሰማት በሰልፍ በ ንግድን በማቆም በመሳሰሉት ሄደ ከዛ በኋላ ወደሚቀጥለው ደረጃ ተሸጋገረ ነው ምትኝ አዎ በራሱ ፍታየው እንግዲህ የነበረውን መጀመሪያ የወልቃይት ጥያቄ ሲነሳ ታስተውሳላችሁ ብዙ ቪዲዮዎችን የተለቀቁ አሉ እኛም የለቀቅናቸው ህዝብን በመሰብሰብ ራሳቸው ተሰባስበው በመነጋገር ያለውን ህገ መንግስት ነው የሚለውን አንብቦ በዛ ህገ መንግስት ነው የሞተቱት ያ ህጋዊውን መንገድ ተከትለ ሄዱበት ማለት ነው። ከዛ በኋላ ግን ወደ ሰልፍ ሲገባ እና አመጹን ሲያደርግ በጎንደርም በጎጃም የተደረጉ ሰልፎች ያ ፕሮቴስት አድርገው አይደለም ያ ነው እንግዲህ የጀመረበት ቦታ ትግሉ እያፈነገጠ የመጣበት ይሄንን መንገድ ተከትለን በህገ መንግስታችን ምን ጠይቃችሁን ጥያቄ ማትመልሱት ከሆነ እንግዲህ የመጀመሪያው ስቴፕ ተሰልፎ ወጥቶ በህዝባዊ ትዕይንት ወይም አመት እንበለው ወይ ተቃውሞ ሰልፎችን በማጀክ በሁለቱም አካባቢዎች አይተናል በጎንደርም በጎጃም ከዛ ባለፈ በዚህ መሃል እንግዲህ አፈናዎች አሁን በዚህ መሃል ከተቃዋሚው ደርሶብናል ይሄንን ህዝብ ማወቅ አለበት ከተቃዋሚውም ጎራ በተገዙ ሰዎች እንደገና አንድን ክፍል ብቻ የነጠሉ ደጋግሞ በቲቪ በማሳየት የአማራውን ጥያቄና ብሶት
ወደ ሌላ አቅጣጫ የመውሰድ እንትን ሲደረግበት አይተናል። ዘርፍ ያልበለው ወይደ ሚስሊድ ያደረገ ብዙሃንም ይሄንን ቴሌቪዥን በመከታተል መረጃ የሚያገኘውን ህዝብ እንትን ብለውታል። የተሳሳተ መልእክት ተላልፏል ማለት ነው። አማራው ግን ምድር ላይ ያለው ከምድር ላይ የሚደርሰን ደግሞ ትክክለኛው ደግሞ ግልጽ ያለው ይሄ በአማርነት ላይ ስለደረሰ ጥቃት እየደረሰ ስላለ ጥቃትና ገናም ስለተጋረጠብን ጥቃት ነው አማራው ሆ ብሎ ይወጣል። ይሄንን ካልኩኝ ወደ ስልኩ ስገባ ከዛ በኋላ በተከታታይ ሳምንቶች የሆነው ምንድን ነው? ኮሎኔል ደመቀ እንደምናቀው ወደ ፍርድ ቤት ይቀርብ ነበረ። በዛ ላይ ህዝቡ እንዴት አይነት ሪአክሽን እንዳሳየ ሆ ብሎ በመውጣት መንግስትም ወግቶታል። አንድን ሰው ስለፈለገ ብቻ ምንም ማድረግ እንደማይችል መንግስትም ሞግቶ ይዟል። የመንግስት መዋቅር እና አሰራር ሲበጥ ሳይተናል። ነገሮች መንግስት እንዳለው ሳይሆን ህዝብ ወደሚለው መንገድ መሄድ ሲጀምሩ ከሰልፉ ጀምሮ የተከለከለ ሰልፍ ነው ያ ሁሉ ህዝብ በነቂ ሲወጣው። ስለዚህ አሁን እዚህ ጋራ ትዕዛዝም ይሁን የመንግስትን ህግ መጣስ ጀምሯል ማለት ነው። ምክንያቱም ህጉ የራሱን ህግ የማይከተል ህግ ሲፈልግ ብቻ መተግበር እንደማይችል የአማራ ህዝብ ይሄንን አሳይቷል። ከዛ በኋላ ምናየው ደግሞ የቤት ውስጥ አድማ ለሶስት ቀን ተደርጓል በጎንደር ከዛም ደግሞ በጎጃም ውስጥ ተደርጓል። ይሄን እንደማደረገው ሌላ የትግል ስልት ነው። ይሄ ሰው ከቤት አይወጣ በኢኮኖሚ መንገድ እና አክቲቪቲዎችን ፈጽሞ በማስቆም ለመንግስት በሚገባው በሌላ መልክ ደግሞ ህዝቡንም ኤግዞስት ላለማድረግም ነው። እንደገና አማራው ቀድም እንዳልኩት የተለያየ ስልት ነው የተጠቀመው። አንድ በአንድ ቦታ ብቻ በመሄድ በአንድ መንገድ ብቻ በመሄድ ራሱንም ሆነ እንትኑን አላዳከምም። ከዛ እንግዲህ ይሄ ሁሉ ስላልሆነ አፈሳው ልጆቻችንን እያሰሩ ወደ እስር ቤት በጅምላ ማሰር ሲጀመር ያው ለየለት እንግዲህ ማለት ነው። መልስም ሳይሆን የሚመጣው በአፈና ወይ እንቀጥላለን በዚህ ማንነታችን ላይ ተደራድረን እና ዝቅ ብለን ወይ እንኖራለን ወይ ደግሞ የሚገባንን ሰዎች ሆነን በዛች ምድር ላይ በአባቶቻችን ምድር ላይ እንኖራለን። ስለዚህ ያው ወደ አሁን በመሳሪያ ያለ አዎ እንዳልሽው ሆኖ ግን እንደው በእናንተ አሁን አንዳንድ ነገሮች ይታያል። እናንተ ወጣቶች ናችሁ። በወጣቶቹ አካባቢ እየተነሳ ያለ እንቅስቃሴ አለ። በዚህ እንቅስቃሴ መሃል የሚስተዋሉ ነገሮች አሉ። ወደዛ ከመምጣቴ በፊት ግን እስቲ እምነታችሁን አስተያየታችሁን ላይ ብዬ ነው። አማራ ያልሆኑ ሰዎች ለአማራ ነጻነት ወይንም ለአማራ ማንነት ሊቆሙ ይችላሉ ብላችሁ ታስባላችሁ? አማራ ያልሆኑ ሰዎች ለአማራ ይቆማሉ ብላችሁ ታስባላችሁ? መቆም ካፈል መቆም ከፈለጉ ይቆማሉ። ያ ፕሮባቢሊቲ እንዳለ ይሰማኛል። ግን ማየት ማመን ነው ይባላል። ይሄ እንግዲህ ፖለቲካ ነው፣ ሃይማኖት አይደለም፣ ሳና አይደለም እናም ነው። ባየነው ከሄድን ግን በኢትዮጵያ ውስጥ እንኳን እኔ አማራው ጎን አማራ ሳይሆን ይቆማል ይባል ማለት ከሚሊዮን አንድ ሰው ይኖራል ወይ የሚለው ቀርቶ አሁን ካለው ትግል አኳያ እንድታዩ ነው። ሌሎች ታሪኮች ሊኖሩ ይችላሉ፣ ግን አሁን ካለው ትግል አኳያ የምታዩ ላይ አብረውን ከአማራው ትግል ላይ ትግል ጋር የቆሙ ሰዎች አሉ ወይ ብለሽ ታስቢያለሽ? እንዴት ታስባላችሁ? በእኔ አሴስመንት እና በእኛ አሴስመንት በምናየው ከሆነ አማራው እኛ በተነሳን ጊዜ ከዚህ አሁን ካለው ተጋድሎ በፊት ነው በጣም ቆይተናል። እና በዛ ጊዜ ከአማራው የነበረው መልክ እና መነቃቃት ዳያሎጉን ራሱ አማራ የሚለውን ስብስብ ለመፍጠር ለመክፈት በጣም አዳጋች ነበር። አሁን ግን አማራው ይሄ ሆኗል የሚባሉት ነገሮች፣ የደረሰው ጄኖሳይድ፣ በኢትዮጵያ ውስጥ የተፈጸመው ኢሰብአዊ የሆነ ጸረ አማራዊነት በስውርም በግልጽም እንዴት እንደሚተገበር የምናሳያቸውን ነገሮች ተያይዘው ፊት ለፊቱ ላይ የመጡለት ለአማራው። ስለዚህ አማራው በጣም አንቅቶልናል።
አማራውም ለአማራ ጥሩ ሆኖልን አንደኛ ግን በሚያስደነግጥ ሁኔታ ግን እነን አማራ የምትለው ክፍል የሚያስደነግጥ ጸረ አማራነት ነው ያየነው። በጣም ስልታዊ የሆነ በጣም አንቂ የሆነም ነው። በጣም በሩድ አዌክኒንግ የሚባለው ማለት ነው። በጣም በሚያስደነግጥ ሁኔታ ከሌላ እንቅልፍኛ ራሱ የነቃ ነው የሚለው አንቅቶና እና ቃለም በጣም ብዙ ጸረ አማራነት እንዳለ በታሪክም ሆነ አሁንም ባለፉት 30 አመታት እናያቸው። አሁን ግን በዚህኛው ጊዜ የምናየው ስልቱን ቀይሯል፣ ማንነቱን ይቀይራል፣ ከለሩን በየጊዜው ይቀያይራል። ግን እንዳለ አሰራሩ እስከታች ገብተን ስናየው አማራውን ለማደናቀፍ አሁንም ራሱ ይሄ አማራ ተጋድሎ ብሎ ለመጣፍ እንኳን እስከማይፈልግ ድረስ ብዙዎች ሪዚስት አድርገውታል። አማራ የሚለው ላለመጥራት ያ ታሪካዊ አማራን እንደገና በውስጣቸው እየሳለባቸው ማለት ነው። ምክንያቱም እንደ ጸረ አማራ እንደ ጸረ የነሱ ነኝ ከሚሉት ዘር ጸረ ጸረ ነን ተብሎ ስለሆነ የተሰበኩት ያ ነገር ያ የሚፈሩት ሞንስተር አማራው ማለት ነው ተነሳ እንደገና። እንደዛ ነው የሆነባቸው ለብዙ ያየነው እኔ በጣም በአይኔ ላይ የሚያስደነግጥ ነገር ያየሁት ከአማራ ተጋድሎ ማግስት ያለውን ጸረ አማርነት ሳይሆን በጣም ሲስተማቲክ ነው። ፍቅር የሚመስል ሁሉ ጸባይ ይቻለው ቀርቦ ለዚህ ትግል እጁን የሚሰጥ መስሎ ግን ሌላ መረብ ሲቀመጥ አይተናል። መረቡን አይተነዋል። ግን አቀማመጡ እንዴት እንደተደረገ ስታየው አስደንጋጭ ጸረ አማራነት ነው ያለው። አማራው ከሚያውቀው በላይ ነው። ጸረ አማሮች አድገው ተኮትኩተው አርጅተውበታል በዚህ ነገር ላይ። ስለዚህ በየትም አማራው ቢመጣ አንዴ ምድራሽን ቢገልጥ ለማንም ሄዶ ደሙን ቢያፈስ አማራ ላይ ያለው አስተሳሰብ እንደማይቀየር ነው የተገነዘብ ነው በእኛ በኩል። በጣም ጥሩ። አብዛኛው ወደሚከተለው ጥያቄ ሲሸጋገር አብዛኛው አማራነትና ኢትዮጵያዊነት የማይነጣጠሉ ናቸው ይላሉ። እናንተስ ምን ትላላችሁ? እንግዲህ ቀደም እንዳልኩ የአማራው ህዝብ ሳንከራከር በማስረጃ በአንትሮፖሎጂ በምንም ገብቶ ሰው እንከራከር ቢል የትም ቦታ ላይ ከኢትዮጵያ ውጪ ሌላ ሲስተር የሆነ የራሱ እንትን አታገኝም። የአማራው ማህበረሰብ አታገኝም። አማራ ኢትዮጵያ ውስጥ ነው ያለው። ይቺ ሀገር የተወለደባት የኖረባት ነባሩ ህዝብ ነው። ጀስት ላይክ ዛሬ በአሜሪካን ሀገር ውስጥ የምናየው አብዛኛው ሌላ ዘር የሆነ ኔቲቮቹን ግን ሄደህ አንተ ኔቲቭ አሜሪካና ወይስ አሜሪካን መጀመሪያ አትለው የተያዙ ነው። ከዚህ ውጭ እውቀት የለውም። ስለዚህ ይሄ ጥያቄ ብዙ ጊዜ ሲቀርብልኝ በፊት ትንሽም እንደ ኢንሳልትም ይመስል ነበር። አሁን ግን ካሉት ሙቭመንቶች ጋራ የኛ ሙቭመንት የሚለየውን ነገር ለማወቅ ታለው እንትን ነው ሰው ይሄን ጠይቀው። ስለዚህ ኢትዮጵያ የምትባለው ሀገር ላይ ነው ኖረን የምናውቀው። ወደ ሌላ ቦታ ሄደን አናውቅም፣ ከሌላ ቦታ መጥተን አናውቅም። ስለዚህ አማራ አይደንቲቲ ክራይሲስ የለበትም። ስለዚህ አም ናት ጎይንግ ቱ ሴ ላንታ አሁን አማራ ፈርስት ኦር ኢትዮጵያ ፈርስት የሚባለው ጥያቄ ለኛ ኢሬሌቨንት መጠየቃችን ነው። ይሄ ጥያቄ ለምን የተባለ እንደሆነ አይደንቲቲ ክራይሲስ የለብንም። አማርነታችንን እስከ አጥንታችን እናውቀዋለን። ያቺ ምድር ደግሞ አማራ ደግሞ አለ ካልን ኢትዮጵያ ምድሩ ነች፣ ምድሩ ኢትዮጵያ ነች። ስለዚህ ለአማራ የቱ ነው መጀመሪያ ማለት እንቁላሉ ነው ወይስ ዶሮ ብሎ መጠየቅ አይሆንም። ግን አንተ ከሌላ አካባቢ ለምሳሌ ብዙ ጦርነቶች አሉ በኢትዮጵያ የተደረጉ የወረራ ጦርነቶችን ማንሳት ይችላለው። 12ኛው ክፍለ ዘመን ጀምሮ ወደዚህና ወደዛ ብለህ የምታክ ከሆነ መጀመሪያ ያ ነገር መጀመሪያ ነኝ የምትለው ሊኖርህ ይችላል፣ ወይ ሀገሩ ወይ ደግሞ ዘርህ ሊኖር ይችላል። አማራ ግን ይሄ ጥያቄ ለሱ አፕላይ አረግ። ይሄ ምድር ማለት አማራና እንትንን አያይዞ ሁሌ አልፈታም የሚላቸው ሰዎች ለዚህ ነው ይሄንን ሳይንስ መፍታት አለባቸው። እንቁላሉ ይመጣል ወይስ ዶሮ የሚለው መፍታት አለባቸው ማለት ነው። ስለዚህ በድጋሚ የምለው የአይደንቲቲ ክራይሲስ ስለሌለብን
ይሄ ጥያቄ ለኛ አይሰራም። በዛች ምድር ላይ ግን የነባር ኔቲቭ ሆነ ስለኖር ያቺ ምድር ማለት እኛ ነን፣ እኛ ማለት ያቺ ምድር ነች። ያቺ ምድር ምትያት ኢትዮጵያ ነች ማለት ነው። ኢትዮጵያ ነች። ኢትዮጵያ ያማራው ነባሩ ማህበረሰብ ነው አማራ። ከዛ ውጪ ሌላም ቦታም የለም። ቅድም እንዳልኩት በወረራም አልመጣም በወረራም አልሄደም። አማራ ምድሩ ያቺ ነች። ዛሬ ጠቦና አጥሮ የምናየው አማራ ክልል እንደሆነ እንግዲህ ሰው ሊስብ ይችላል በውስጡ። አማራ ግን ነባር የሆነ ሂስቶሪካል አማራ ላንድ ገብቶ ማለት ነው። አማራ ያቺ ምድር የአማራው ነች። አሁን እንግዲህ በቴሪቶሪ በክልል በምናምን እንትን ውስጥ አልገባም። ግን በቃ ዋናው ይሄ ጥያቄ አልፈታም የሚላቸው ሰዎች መልሱ ይሄ ነው። የትም ሄደን አናውቅም፣ ከየትም አልመጣንም። እዚህ ጋር ነው የተወለድነው፣ እዚህ ጋር ነው የኖርነው። ሁለታችን ተያያዥ ነን። እንደምን እንዳልኩት ሞስት ኢምፖርታንትሊ አይደንቲቲ ክራይሲስ የለብንም። ስለዚህ ይሄ አንደኛ ይሄ ሁለተኛ የምትይው የለም፣ አብሮ የተለወሰ ነው ነው የምትይኝ? አማራ ይሄ አንደኛና ሁለተኛ ሆኖ ለአማራ ሊቀርብለት አይችልም ጥያቄው ነው የምለው። ለሌሎች አፕላይ ሊያደርግ ይችላል። ሲመልሱም ሰምቻለሁ አንንት ከከሌ ፈርስት አን ከሌ ሰከንድ የሚባል ምላሾችን ከሰዎች አይቻለሁ። which apply it applies to them that's why they ያንን ጥያቄ በጣም እንግዲህ መመለስ የተፈለገው አፕላይ ስለሚያደርግ ነው። ለኔ ብትጠይቀኝ ግን ለኔ አፕላይ ማያደርግ ጥያቄ ነው ይሄ። እንዳልኩትም የእንቁላሉና አዎ አንቺም ብቻ አይደለም አማራውን አድርጌ ነው የምጠይቅሽ። ያ እኔ ምልህ አማራውን ለማለት ፈልጌ አማራውን መተህ ብትጠይቀው አፕላይ አያደርግም ይሄደኛ። አንድ እንግዲህ እኔ መጀመሪያ እከሌ ነኝ የተባለበት ምክንያቱ የፖለቲካ የዛም ፖለቲካ በሙሉ ዘርግፋ ስታየው የምታገኘው ነገር ስላለ ነው። ይሄንን ምልህ አይደንቲቲ ክራይሲሶች አሉ። እኛ ጋር አይደንቲቲ ክራይሲስ የለም። የበዳይና የተበዳይ ፖለቲካ አይደለም ይሄ። የአማራው ተጋድሎ ደጋግመን ተናግረናል። በህልውናችን ላይ ስለተነዘረብን ጥቃት የምናደርገው የመከላከል እና የራሳችንን ደግሞ ከዚህ በኋላ ይሄንን አማርነታችንን የማስቀጠል ግዴታ አለብን። ተፈጥሯዊ ግዴታ ሁሉ አለብን። ያንን ነው እያደረግን ያለ ነው እንጂ ወይ በተበዳይ ተበዳይነት ስሜት ወይ ደግሞ በጨቋኝ ተጨቋኝ ፖለቲካ ውስጥ በገባ አይደለም አማራ ወደዚህ ትግል ውስጥ የመጣው። ሌሎች አካባቢዎቻችን ላይ ግን ያሉትን ገብተህ ስታይ ያ ጥያቄ አፕላይ ያደርጋል። ምክንያቱም ኢትዮጵያ እኔ ላይ ተጭናብኝ ነው የሚል እንትን ስላለ ማለት ነው፣ ማብራሪያ ስላላቸው። እኛ ኢትዮጵያ ላይ አልተጫንችብንም፣ ሰውም ላይ አልጫንባትም። ያቺ ምድር መተንባታል። እሷም እኛን ጠብቃለች። እኛንም መጀመሪያ ሰዎች እዛ ጋር ነበር አለን የምንሄድበት ቦታ ላይ ወጥ። ያ ነው የእኛ ስሜት። ስለዚህ ምድሪቷና እኛ የተያያዝን ማለያየት አይቻልም። መጀመሪያ የትኛው ይመጣል ብሎ ያንን ማን ነው መጀመሪያ የሚመጣው ብሎ ለመጠየቅ ቅድም እንዳልኩት መጠየቅ የማስችለው ጥያቄ ነው። ዶሮዋን እናምጣት እንቁላሉ ማለት አዎ ሊዲያ፣ በጣም አትትንታንሽ በጣም የሚገርም ነው። እንዴት ነው ታዲያ እንግዲህ አሁን ቅድም ጨቋኝና ተጨቋኝ ተበዳይና በዳይ ያሉበት ሀገር አይደለም ለአማራ ኢትዮጵያ። ኢትዮጵያ እና አማራ አንድ ነው፣ አንድነታቸው የተለወሰ ነው የሚል ሁኔታዎችን ያቀርብሽ። ግን የእናንተን ድርጅት በተለይ ቤተ አምሃራን ብዙ ጊዜ እንግዲህ ያው የህዝብ ግንኙነት ኃላፊ ነሽ እና ቤተ አምሃራን እንደዛ አይደለም የሚያቀርቡት ለምን ይመስልሻል? ይህ ከምን የተነሳ ነው? በምን መንገድ ነው? ለምሳሌ ቤተ አምሃራ የራሱን ካርታ ቀርጿል። ሌሎችን ብሔረሰቦች ኢትዮጵያ ውስጥ ያሉ ሌሎች ብሔረሰቦች አያካትትም፣ እነሱም አያስፈልጉኝም ነው የሚለው። እንደዚህ አይነት ሁኔታዎች አሉ። አንቺ ኢትዮጵያ ስትይ ደግሞ አማራና ኢትዮጵያ የማይነጣጠሉ ናቸው ስትይ፣ በኢትዮጵያ ውስጥ ደግሞ ሌሎች ብሔረሰቦች አሉ። ይሄንን ነው ማየት የሚያስፈልገው። ብዙ ጊዜ በእናንተ ድርጅት ላይ በቤተ አምሃራ ድርጅት ላይ የሚነሳው ጥያቄ ይሄ ነው። ሌሎቹን ያገላል፣ ሌሎቹን አይከትም፣ ለብቻቸው አማራን ግን ጥለው ለመውጣት ነው የሚፈልጉት የሚባል ነገር አለ። ይሄን እስቲ ብትናርገሽ አቅርቢው። ጥሩ
እንግዲህ ምድሪቱ ብያለሁ ብዙ ጊዜ እቺ ኢትዮጵያ የምትባለው ምድሪቱ ካለ ከነበርንበት ጊዜ በታሪክ አጠናጥነን ወደ ኋላ ከሄድን እና ኢትዮጵያ የሚለውን ማንነት እና የኖረባትን ህዝብ እንይ ከተባለ እዛ ጋራ መልስ ይገኛል። ብዙ ጊዜ ባለፈው 30 ወር 40 50 አመታት የታሪክ የሚጀምረው ከመቶ አመት ሆኗል። ከዛሬ መቶ አመት ከሚኒሊክ ጊዜ ጀምሮ ከዛ ውጪ ግን ኢትዮጵያ ያልነበረች ሀገር እንደነበረች በሚኒሊክ ወረራ የተሰራች ሀገር እንደሆነች ተደርጎ ይነገራል። እኛ ደግሞ ሪፊውዝ የምናደርገው እስከ መቶ አመት ብቻ ሄዶ መነጋገሩ ነው። ታሪክን ማየት ካለብን እስከ 500 አመት እስከ ዛሬ 800 አመት ወደ ኋላ መሄድ አለብን ማለት ነው። ሺህ አመት መሄድ በዛይ ለኢትዮጵያዊነት ካስፈልጋ ነው ካስፈልጋ መሄድ እንችላለን። ግን እንግዲህ ካልኳቸው ጊዜያት በኋላ ያሉት ክስተቶች ለማሳየት ነው። ከዛ በፊት ኢትዮጵያ ገጽታዋ የህዝቦቿ ገጽታና ዛሬ የተለያየ ነው። ስለዚህ አማራው ያንን ማንነት ይዞ ነው የኖረው ማለት ፈልጌ ነው። በኢትዮጵያ ላይ በሙሉ ተሰባጥሮ የራሱ ምድር ሆና በሚኖርባት ከወረራ በፊት ከኦሮሞ ወረራ በፊት ብናየው ከሶማሌ ወረራ በፊት ብታየው ድፍን ሀረር ድፍን ዛሬ ወለጋ ዛሬ ኢሉባቡር የምትላቸው አማራው እነ ዳሞት የምትለው በሙሉ የአማራ ምድር የነበሩ ብዙም ደግሞ እስከ ዛሬም ድረስ የሚበዛው እንኳ በጂኒኦሎጂ እንትን ቢታይ በሞጋሳ ወደ ኦሮሞነት የገባ ብዙ አማራ ዛሬ እንግዲህ ኦሮሞ ነው ተብሎ እሱም ኦሮሞ ነኝ ብሎ ያለው ያ ነው። ስለዚህ ከዛ በፊት ያለውን ሄደን ካየ ነው በኢትዮጵያ ምድር ላይ ሲኖር አማራ ይሄን ስለሆነ የሚያውቀው ያንን ምድር ማለያየት አንችልም ከአማራ ጋር ያልኩት በዛ እንትን ነው በዛ ትርጓሜ ነው። ግን አሁን ወደዚህ ስታመጣውና ሌሎችን ህብረተሰብ አይፈልጉም መገንጠል ለሚፈልጉት የሚለው በጣም ትክክል አይደለም ያስቀኛል። ምክንያቱም ሁኔታው የሆነው አክቹሊ ኢትስ ዘ አዘር ዌይ አራውንድ። እኛ ኢትዮጵያውያን ብለን ኢትዮጵያ ስንል እንግዲህ አሁን ይሄ 80ውንም 86 80ውንም የያዘውን ኢትዮጵያ የምንላትን ሀገር አክሴፕት አድርጎ አማራው ኖሯል። ማንም በምን ይምጣ በየትም ይውጣ ታሪክ ነው። በዘመን አሰራር እንደዛ ነው። አንድ ህብረተሰብ ራሱ ይንቀሳቀሳል፣ ወደ አንድ ስፍራ ይሄዳል፣ ይሰፋል፣ ይዋጋል። ይሄ ያለ ነገር ነው። ቢተራ አድርጎ የሚያናድድ አይደለም። እንደዛ ነበር የሚሰራው ያን ህብረተሰቦች እንደዛ ነበር የሚንቀሳቀሱት ፋንክሽን የሚያደርጉት እንደዛ ነበር። የሰው ልጅ ሁሉ ታሪክ የጦርነት ታሪክ ነው። ያ የጦርነት ታሪክ ነው። በየትኛውም ሀገር ውስጥ ገብተን ይህንን የሚያለሁበትንም ሀገር ገብቼ ባየው ሚሊዮኖችን ጨፍጭፎ የገባ ህዝብ ነው ያለው። ግን ዛሬ ይሄ ህዝብ በዛ ተዋቅቶ የግድ ሊጠላ አይገባውም። እና አሁን ወደ ጠየቀኝ ጥያቄ ስንመጣ ይሄ ሁሉም ሆኖ ነው የምልህ ይሄ ሁሉ ወረራም ተፈጽሞ አማራው ጸቦም ተጠባቦ እንደገና ደግሞ አንድነትም እንደ ህብር መሆናችንን እንደ ጌጥ ተነግሮን ያደግ ነው በቤተሰቦቻችንም ኢትዮጵያን እንጂ ዘርን ሳያወርሱ ነው በተለይ አማሮች ቤተሰቦች ያሳደጉን በራሴውን ቤተሰብ ጭምር። ስለዚህ ለእኔ ኢትዮጵያዊነት ማለት አማርነት አልነበረም። ኢትዮጵያዊነት ማለት ሁሉም ሁላችንም እንደምናስበው ያቺ ህብረ ብሔረሰብ ህብር የሆነችው ሀገር ነበረች። እንዲህ ሆነን እያለን ግን ያለፈው 50 አመትን እኮ ፖለቲካ ገብቶ ማየት ነው። የተከበራችሁ አድማጮቻችን ከቃለ መጠየቁ በተለያዩ ጉዳዮች ላይ አንዳንድ ጭብጦችን አግኝታችኋል ብዬ አምናለሁ። ተከታዩ ክፍል የሚቀጥለው ዝግጅታችን እናቀርበዋለን። መልካም ገና። እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት
በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።